ለመሆኑ ቦይንግ 737 ማክስ አውሮፕላን መጀመሪያስ እንዲበር ማን ፈቀደለት ሲል ይጠይቃል የአሜሪካው ዘ ኒውዮርከር ጋዜጣ። በአሁኑ ሰዓት የዚህ አውሮፕላን ዝርያ የሆኑ ከ300 በላይ አውሮፕላኖች ከመሬት እንዳይነሱ በመላው ዓለም ታግደዋል። አድማጮች፣ ኒውዮርከር ላነሳው ጥያቄ ለመልሶ ባለፈው እሁድ የቦይንግ የንግድ ክፍል የሚገኝበት ሲያትል ከተማ ጋዜጣ ዘ ሲያትል ታይምስ ይዞት ወደ ወጣው ዘገባ ይወስደናል። ዘ ሲያትል ታይምስ ይዞት የወጣው ቦይንግ 737 ማክስ የበረራ የፌዴራል ፍቃድ ሰርተፊኬት እንዴት እንዳገኘ ለማጣራት የተካሄደው ረዥም ምርመራ ውጤቶችን ነው። በውጤቱም መሰረት ምርመራው ይህንን መርምሮ የማረጋገጥ ኃላፊነት ያለበት የፌዴራል የበረራ አስተዳደር በምህጻረ ቃል ኤፍኤኤ የፈቃድ አሰጣጥን ዋነኛ ነጥቦች ገምግሞ የመፍቀዱን ትልቁን ሥራ ለራሱ ለአምራቹ ቦይንግ ኩባንያ ሰጥቶታል። በሌላ አነጋገር አድማጮች፣ ቦይንግ የሰራቸውን ማክስ አውሮፕላኖች የበረራ እንከኔለሽነት ምስክርና ፍቃድ ሰጪ ራሱ ቦይንግ እንዲሆን ተደርጓል። በዚህም መሠረት በአዲሱ ስሪቱ ቦይንግ ማክስ አውሮፕላን ደህንነት ላይ በተደረገ ትንተና በምህጻረ ቃል ኤምሲኤኤስ የሚባለውን ሲስተም ጨምሮ ከባድ ስህተቶች ተገኝተዋል። ኤምሲኤኤስ አድማጮች፣ ካሁን በኋላ ኤምሲኤኤስ እያልኩ ስለምጠራ ልብ አድርጉ፣ ማኒቨሪንግ ካራክተሪስቲክስ ኦግመንቴሽን ሲስተም ማለት ነው። ሲተነተን በአማርኛ ለአውሮፕላኑ የቁጥጥር ባህሪያት ማገዣ ስርዓት እንደማለት ነው። ኤምሲኤኤስ የታቀደው አውሮፕላኑን ከፈጣን በረራ እርገት መታደግ ነው። አውሮፕላኑን ሽቅብ ሲወጣ ከፍታ የመውጣትና ፍጥነት የማግኘት አቅም በማጣት ባለበት ተገትሮ ፍጥነትና ከፍታውን ወዲያውኑ በማጣት በኋላ በኩል ወደ መሬት ዘጭ የማለት አደጋ ነው። እርገት ወይም ስቶል ይሉታል በእንግሊዝኛ። ይህ ኤምሲኤኤስ የተባለ የአውሮፕላኑ ቁጥጥር ባህሪያት ማገዣ ስርዓት ሽቅብ አፍንጫውን በመደገን ምክንያት ሊከተል የሚችለውን እርገት ለማስቀረትና አውሮፕላኑ ፍጥነትና ከፍታውን ጠብቆ በረራውን ለመቀጠል እንዲችል ሽቅብ የተደገነውን የአውሮፕላኑን አፍንጫ በመጫን ወደ ታች ይደፍቀዋል። ይህን የሚያደርገው የአውሮፕላኑን ጭራ ላይ የሚገኘውን አግድም የተቀመጠ የንቅናቄ ማረጋጊያ ስታብላይዘር ወደ ቁልቁል ጋደል በማድረግ ነው። በቢሾፍቱ የአደጋ ቦታም መርማሪዎች ካገኟቸው የአውሮፕላኑ ስብርባሪ አካሎች አንዱ ጭራው ሲሆን፣ እዛም ላይ አግድም መሆን የነበረበት የአውሮፕላኑ ንቅናቄ ማረጋጊያ ስታብላይዘር ቁልቁል አጋድሎ በተጨባጭ አግኝቷል። እሁድ ዘ ሲያትል ታይምስ ይዞት የወጣው የምርመራ ውጤት እንዳሳየው አውሮፕላኑ ለበረራ በተፈቀደለት ወቅት የአውሮፕላኑን ኤምሲኤኤስ ሲስተም የአውሮፕላኑን ጭራ በመጀመሪያው የደህንነት ትንተና ሰነድ ከተገለጸው መጠን 4 እጥፍ ብልጫ ባለው ሁኔታ የማንቀሳቀስ ኃይል ነበረው። በሌላ አነጋገር የመጀመሪያ የደህንነት ትንተና ሰነዱ፣ ይሄ በቦይንግ ነው የሚሰራው አድማጮች፣ ሰነዱ የሚዘጋጀው ከተገለጸው ኃይል የጭራውን በማዘዝ የማዘዝ ኃይሉ ማለት ነው፣ ወይም በዚህ መጠን ሊያንቀሳቀሰው ይችላል ተብሎ በሰነዱ ከተቀመጠው 4 እጥፍ የሆነ ተግባራዊ ጭራውን ወደ ፈለገው አቅጣጫ የመዘወር አቅም ያለው ሲስተም ነው። ለኢትዮጵያ አየር መንገድ አደጋ የገጠመው የኢንዶኔዥያ ላዮን አየር መንገድ አደጋ ወቅት ኤምሲኤስ ሲስተሙ የአውሮፕላኑ ዋና አካል ላይ ከሚገኘው አንድ የበረራ መከታተያ ሴንሰር ብቻ
በሚያገኘው መረጃ ላይ ተመስርቶ ነበር ምላሽ የሚሰጠው ወይም የፈጣው። ያ አንድ መከታተያ ደግሞ ይሰጠው የነበረው መረጃ የተሳሳተ ነበር። ሲያትል ታይምስ በመጣጥፉ እንዳተተው የቦይንግ ቴክኒካል ትንተና በMCAS ሲስተሙ ስህተት ሊደርስ የሚችለውን አደጋ ከመቅሰፍታዊነት አንድ ደረጃ ዝቅ ያለ ብሎ ነበር። በዚህ በራሳቸው ትንተና መሰረት ከመቅሰፍታዊነት አንድ ደረጃ ዝቅ ያለ ባሉት የራሳቸው ግምገማ መሰረት እንኳን MCAS ሲስተሙ አንድ የበረራ ሁኔታ መከታተያ ሴንሰርን መረጃ ብቻ ተመርኩዞ ምላሽ እንዳይሰጥ ማድረግ ነበረባቸው ይላል ጽሑፉ። ይሁንና ይላል መጣጥፉ የMCAS ሲስተሙ ዲዛይን የተደረገው በዚህ በአንድ የበረራ መረጃ ላይ ብቻ ተመርኩዞ የታቀደለትን የማስተካከያ እርምጃ እንዲወስድ ነበር። እንዴት አለ ዘኒወርከር በመገረም ሲጠይቅ። እንዴት የመንገደኞች አውሮፕላንን ያከሉ ስብስብና ከፍተኛ አደጋ ሊያደርስ አቅም ያለው ነገርን አምራች ሆነ ኩባንያ ራሱ ሰርቶ ያቀረበው ምርት ደህንነት አስተማማኝ ነው ወይስ አይደለም የሚለውን ወሳኝ ውሳኔ የመስጠት ቁልፍ ሚና እንዲጫወት ሊፈቀድለት ቻለ ይላል ሲጠይቅ። በሌላ አነጋገር የምርቱን የጥራትና ብቃት ደረጃ ራሱ አምራቹ መርማሪና ፈራጅ ሊሆን ይችላልን ማለት ነበር። ለካስ እውነቱ ይላል ዘኒዮርከር የአሜሪካ የበረራ አስተዳደር FAA በአሜሪካ ምክር ቤት አጽዳቂነት ባለፉት ዓመታት ውስጥ የአውሮፕላኑን ስሪት የበረራና ደህንነት ብቃት የማረጋገጡንና ኃላፊነቱን ወስዶ ፍቃድ የመስጠቱን ሥራ ለራሱ ለቦይንግ ካምፓኒ በውክልና ሰጥቶታል። እንጀራው ውስጥ ጀሶን የመሳሰሉ ባዕድ ነገሮች እንዳልተጨመሩበት የማረጋገጡንና ፍጹም ንጹህ ነው ብሎ የምስክር ወረቀት ሰጥቶ ለገበያ የማቅረቡን መብት ለእንጀራ ሻጯ ተሰጠ እንደማለት ነው። ይህን የእንጀራ ሻጯን ያክል ሰፊ ዕድል ያገኘው ቦይንግ የቀደሙትን 737ቶች የሚተኩትን አዲሶቹን ነዳጅ ቆጣቢዎችን ቦይንግ 737 ማክሶችን ፈጥኖ ገበያ ውስጥ ማስገባት ይፈልግ ነበር። በጣም በጥድፊያ። ምክንያቱ ደግሞ የአውሮፓውያኑ ኤርባስ ያቀረበውን አዲሱን A320 ኒዮ አውሮፕላኖችን ለመወዳደር ገበያ ለመሻማት ነበር። ስለዚህ MCAS ሲስተሙ በአንድ የበረራ መረጃ ምንጭ ላይ ብቻ ተመርኩዞ የአውሮፕላኑን ጭራ የንቅናቄ ማረጋጊያ ከነበረበት አግድም ቁልቁል በማድረግ የአውሮፕላኑን አፍንጫ በመጫን ቁልቁል መድፈቅ ይጀምራል። ይህ የአውሮፕላኑን እንደ ሚሳኤል ከመደገን ቀጥታ አበራረር የተነሳ ሊፈጠር ከሚችል እርገት ለመታደግ በላዩን አየር መንገድም ሆነ በኢትዮጵያ አየር መንገድ ላይ የወሰደው የማስተካከያ እርምጃ አሳዛኙ ነገር በተሳሳተ መረጃ ምንጭ ላይ የተመረኮዘ መሆኑ ነበር። ካፒቴን ያሬድ ጌታቸውና ረዳት አብራሪ መሐመድ ኑር ከቦሌ ከተነሱ 3 ደቂቃ በኋላ የገጠማቸው ሁኔታ አውሮፕላናቸው ድንገት አንድ እጁ በማይታይ ስውር ጠላፊ ኮክፒቱ የተወረሰ ያክል ነበር። በመኪና ቋንቋ አሽከርካሪው ማርሽ ሳይጫን የፍጥነት ማርሽ በራሱ ያስገባል። በዚህም የተነሳ በረራው ይጨምራል። የአውሮፕላኑ አፍንጫ ያለ ካፒቴኑ ትዕዛዝ ቁልቁል መብረር ጀምሯል። ከበላዩ የሚጋልበው አውሬ እየተሳፈረበት ይመስል ከላይ ወደ ታች 30 ሜትር ዘጭ መልሶ ከፍ ይላል እንደ እንቁራሪት ይዘላል። የበረራ ኢቲ 302 ቦይንግ 737 ማክስ 8
የበረራ ሰራተኞችና መንገደኞች ኦፊሻል ዩቲዩብ ፔጅ እንደሚጥል የስፔን ኮርማ ያክል ይፈራገጥ በነበረ አውሮፕላን ውስጥ ነው ለመሄድ የተገደዱት። ኮክፒቱ በሰይጣን ስውርጅ ተጠልፏል ያሰኛል እንዳነጋገር። ኤምሲኤስ ሲስተሙ የፓይለቱን ትዕዛዝ ሳይጠብቅ በራሱ እንዲወስን የታቀደ አውቶማቲክ ነው። በእንዲህ አይነት ያደርጋ ወቅት ይህን አውቶማቲክ ሲስተም እንዴት መንቀል እንደሚቻል የቱም ማብራሪ ያስቀድሞ አልተነገረውም። በቦይንግ እንዲህ አይነት እምቅ አደጋ ያዘሉ ቦይንግ 737 ማክሶች ያለምንም ማረሚያ ተጨማሪ የመፍትሄ እርምጃ በፊት ገበያ ውስጥ ተጣድፈው የገቡበት ምክንያት ቀደም ሲል እንደጠቀስኳችሁ የአውሮፕላን አምራች ኤርባስ 320 ለመጫረት ነበረ። ቦይንግ ይህን እንዲያደርግ ያስቻለውን እድል ያገኘው የቦይንግና የፌዴራል በረራ አስተዳደር ሰራተኞች የበረራ ደህንነት ማረጋገጫና ፍቃድ የመስጠቱን ስራ ለመካፈል ወይም ለመጋራት በወሰንበት ጊዜ ነበር። ወደኋላ ይህ የስራን የመከፋፈል ሂደት ግማሽ ሂደት ላይ ሳለም አንድ የቀድሞ የፌዴራል አቪዬሽን አድሚኒስትሬሽን ኢንጂነር ለሲያትል ታይምስ የሚከተለውን ብሎ ነበረ። በእኛ ስልጣን ውስጥ ከሆኑ ስራዎች መካከል የትኞቹን ሌሎች በወክልና እንዲሰሩ ወይም መስራት እንደሚችሉ እንድናጣራ በማኔጅመንት ተጠይቅን ይላል። እንደ ኢንጂነሩ ገለጻ ሙያተኞቹ እነዚህ ብቻ ናቸው ሌሎች በወክልና ሊሰሯቸው የሚገባው ብለን ብይን የሰጠንበት የመጀመሪያው አስተያየታችን እንደገና እንድንከልሰውና ደጋግመን እንድናጤነው እየተደረገ የምርመራ አይነቶቹን ለቦይንግ አሳልፈን እንድንሰጥ ጫና ነበረብን ብሏል። ይህም ሆነ እንኳ ይላል ኢንጂነሩ፣ ቁልፍ የደህንነት ማረጋገጫ ስራዎችንም ለቦይንግ ከተሰጡ በኋላ እንኳ በቦይንግ በኩል የሚቀርበውን የቴክኒካል ምርመራ ሰነድ ለማጤንና ለመገምገም ግርዶች ወይም ክልከላ ነበረብን ብሏል። ቦይንግ የሚያቀርባቸውን የቴክኒካል ሰነዶች ላይ የተሟላና ተገቢ ምርመራ አይደረግባቸውም ነበር ያለው ፍርጥም ብሎ፣ በሰነዶቹ ላይ የምናደርገውን ግምገማ በሚገባ እንዳናካሄድ ግምገማዎቹን ማካሄድ የምንችለው ለፍቃድ የተቆረጡ ቀኖች ከመድረሳቸው በፊት እንደሆነ በመንገድ ያጣድፉን ነበር ብሏል። እንደዚህ አዲስ እየወጡ ያሉ አጋላጭ መረጃዎች በዚህ ብቻ አላበቁም። ዋል ስትሪት ጆርናል በትናንት ዘገባው የአሜሪካ ፌዴራል አቃቢያን ሕግና አቃቢያን ከሳሾች እንደማለት ከሳሾች ናቸውና የትራንስፖርት ባለስልጣን መስሪያ ቤት ኃላፊዎች የቦይንግ 737 ማክስ አውሮፕላኖችን አጠቃላይ ሁኔታ በጥብቅ እየመረመሩ ነው። በዋሽንግተን ዲሲ የሚገኘው ከፍተኛው ፍርድ ቤት ከቦይንግ 737 ማክሶች ስሪት ጋር በተያያዘ ተጠያቂ ሊሆኑ ከሚችሉ ሰዎች መካከል ቢያንስ አንዱን ወይም ቢያንስ ለአንዱ መጥሪያ የላከለት መሆኑ ታውቋል። ባለፈው ሳምንት እንደ ኒውዮርከር ዘገባ ይህ የወንጀል ምርመራ የተጀመረው የኢትዮጵያ አየር መንገድ አውሮፕላን ከመከስከሱ በፊት ነበር። የአቃቢያን ሕጉ ትኩረት በኤምሲኤስ ሲስተም ላይ ያተኮረ ይሁን ወይም አይሁን ገና ግልጽ አይደለም ይላል ዘኒወርከር። የዎል ስትሪት መጣጥፍ አቃቢያን ሕግ የንግድ አውሮፕላን ዲዛይኖችን፣ የፍቃድ አሰጣጥ ደንቦችን ዝርዝር ወይም የፌዴራሉ በረራ አስተዳደርና እሱ በሚቆጣጠረው ትልቁ አውሮፕላን አምራች መካከል ያሉትን ስምምነቶች ዝርዝር ጠልቀው የመመርመር በእነሱ አሰራር የተለመደ አይደለም ብሏል። ለማንኛውም ጉዳዩ እያነጋገረ ነው። ቦይንግ የኤርባስን አዲሱን ስሪት አውሮፕላን ቶሎ በገበያ ላይ ለመጫረት ሲል አጣድፎ ያወጣቸው እነዚህ ማክስ 737 የአውሮፕላን ስሪቶች አሁን ምንም እንኳ ወደ መሬት እንዲወርዱ ቢደረግም
በዚህ ሁኔታ በጣም በተመሳሳይ ሁኔታ የኢንዶኔዥያ የላዮን አየር መንገድና የኢትዮጵያ አየር መንገድ ሁለት አውሮፕላኖች በድምሩ ወደ 350 ሰዎች በላይ ይዘው ተከስክሰዋል። የጠፋው የሰው ልጅ ህይወት ተስፋና ስርቀቀኑ ትቶት ያለፈው ሐዘንና ጠባሳው ከባድ ነው። ቦይንግ ይህን ለማድረግ የቻለው ደግሞ የሰራቸውን አውሮፕላኖች ደህንነት የመመርመርና ፍጹም ጤነኛ መልካም ናቸው ብሎ ውሳኔ የመስጠት ፍቃድ የመስጠት መብቱን ከሀገሪቱ ፌዴራል አቪዬሽን አድሚኒስትሬሽን ተረክቦ ነው። ይሄ የሆነው ደግሞ የሀገሪቱ ምክር ቤት ወይም ኮንግረስ አውቆና አጽድቆት ነው ነው የሚለን ዛኒወርካ። ይህ አዋዜ ነው። አድማጮች፣ በዚህ ዜና ላይ ያው በዝርዝር ሰምታችሁታል። ባጭሩ ለማስቀመጥ ትልቅ ነገር ነው ዘኒወርከር ያቀረበው ከታይምስ ኦፍ ከሲያትል ታይምስ በመጥቀስ ማለት ነው። ዋናው ያቀረበው ነገር ለእነዚህ ለሁለት አውሮፕላኖች ለኢንዶኔዥያውና ለኢትዮጵያ አየር መንገድ አውሮፕላን ተመሳሳይ እጣ ፈንታ እጅግ ትራጀዲ ምክንያቱ እንደ ቀደም ሲል እንደተጠቀሰው ቦይንግ ኩባንያ ራሱ በራሱ ፈቃድና ፍቃድ ሰጪ ሆኖ ስራውን ለአውሮፕላኑን ለበረራ በማብቃቱ እንደሆነ በግልጽ ነው የሚያሳየው። ይሄ ደግሞ በማንኛውም መመዘኛ ፍትሃዊ ያልሆነ ወንጀል ነው። አሳዛኝና አደገኛነቱ እንግዲህ እዚህ ውስጥ ምንድን ነው? የፌዴራል አቪዬሽን አድሚኒስትሬሽኑ ሰራተኞቹን ኢንጂነሮች ላይ ጫና በማድረግ ቁልፍ የምርመራ የደህንነት ማረጋገጫ ስራዎችን ቦይንግ እንዲሰራ እንዲወክሉ ማስደረግ መቻሉ ምንም ጥርጥር በሌለ ሁኔታ የገዘፈ ሙስና የሚሸት መሆኑ ቢሆንም አስደናቂው ነገር ይህ ሙስና ደግሞ በሀገሪቱ ምክር ቤት እንደራሴዎች ጭምር የተደገፈ ወይም ደግሞ አብሮ የተበላ ነው የሚመስለው በአዲስ አበባኛ ስገነዘበው። ለማንኛውም ጉዳዩ በሙስና መልክ አልተሰራም። ዞሮ ዞሮ እንደዚህ አይነት ቁልፍ ውሳኔዎች የራሱ የብዙ ሰዎችን ህይወት ሊነካ የሚችል በማንኛውም መመዘኛ ከባድ ወንጀል የሆነ ነገር ለመወስ እንዲሆን ለመፍቀድ በዚህ መንገድ ነገሮች ለአውሮፕላን አምራቹ እንዲመቻችለት ሊደረግ የሚችለው መቼም ከጽድቅ በመነጨ ወይም ደግሞ ከንግድ ስነ ምግባር ተነስቶ ሊሆን እንደማይችል በግልጽ የሚታይ ነው። እና እንግዲህ ገንዘብ እንደ አዋዜ የተለያዩ ባለስልጣኖችን ብቻ ሳይሆን የሀገሪቱን እጣ ፈንታ የሚወስኑ እንደራሴዎችንም ሊጠመዝዝ እንደሚችል ግልጽ ማሳያ ሆኖ ይታያል። ለማንኛውም ይህንን አሜሪካኖች አላሉትም፣ መርምረው አልደረሱበትም። ይህ ዘንድሮ ኦፊሻል ዘንድሮ ኦፊሻል ዩቱብ